የዛሬ ጨዋታ እንግዳችን ዶክተር አያሌው ገብረስላሴ ትምህርታቸውም ሆነ ረጅም አመታት የሰሩበት ሙያቸው ከሥርዓተ ትምህርትና ከትምህርት መጽሐፍት ዝግጅት ጋር የተያያዘ ነውና በአጠቃላይ አነጋገር የትምህርት ሰው ናቸው ብንላንሳሳትም። ዶክተር አያሌው ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪያቸውን ከዚያም በአሜሪካ ሃርቫርድ የማስተርስ ዲግሪ እዚያው አሜሪካ ኒውዮርክ ኮሎምቢያ ዩኒቨርሲቲ የፒኤችዲ ዲግሪ አግኝተዋል። በሥራ አገልግሎታቸው ኢትዮጵያ ውስጥ የዊንጌት ሁለተኛ ደረጃ ትምህርት ቤት መምህር፣ በትምህርት ሚኒስቴር የሥርዓተ ትምህርትና የትምህርት መጽሐፍት ዲሬክተር፣ የኮተቤ የመምህራን ኮሌጅ ዲን ሆነው ሰርተዋል። ከኢትዮጵያ ውጪ ናይጄሪያ፣ ሴራሊዮን፣ የዩኔስኮ ዋና ቴክኒካል አማካሪ፣ የዩኔስኮ የሥርዓተ ትምህርትና የመምህራን ስልጠና ኤክስፐርት በመሆን ሰርተዋል። በአሜሪካ የትምህርት ቤቶች ተቋም የነባር መምህራን አሰልጣኝ ሆነው ከዚያም በመቀጠል በጋና ኢንስቲትዩት ኦፍ ጆርናሊዝም የሥርዓተ ትምህርትና የመምህራን ስልጠና ዋና አማካሪ ሆነውም አገልግለዋል። ዶክተር አያሌው ላለፉት 10 ዓመታት በላይ ጥናትና ምርምር በማካሄድ በሕግ የበላይነት በመተዳደር ግብረ ገብነትና ልምድ የዛሬውን የኢትዮጵያ ትውልድ ማነጽ በሚል ለአንደኛና ሁለተኛ ደረጃ ተማሪዎች በተከታታይ ማስተማር የሚያስችሉ ሥርዓተ ትምህርትና ወላጆችና መምህራንን የሚያገለግሉ መመሪያዎችን የያዙ መጽሐፍት አዘጋጅተዋል። ርዕሱ አሁን የሥነ ምግባር ትምህርት በሚል ተቀይሯል። ዶክተር አያሌው የኢትዮጵያ የትምህርት ሥርዓት ጎድሎታል ለሚሉት የግብረ ገብነት ደንብና ልምድ መፍትሄ የሚሉትን ይህን ትልቅ ሥራ ለመሥራት ያተጓቸውን ሰዎች ያመሰግናሉ። ለመግቢያ ያህል የዚህን ትምህርት አስፈላጊነት አጠንክረው ያነሱባቸው የነበሩትን የፕሮፌሰር መረድ ወልድ አረጋይን ጉትጎታ ሲናገሩ፣ ሟቹ የትምህርት ቤት አብሮ አደግ ጓደኛዬ የማከብረው ፕሮፌሰር መረድ ወልድ አረጋይ በተገናኘን ቁጥር በምሳሌያዊ አባባል ልጓም ለቆ ቼቼ እንደሚባለው ሁሉ በእኛ ዘመን በሕግ የበላይነት ለመተዳደር የግብረ ገብነት ትምህርት ወሳኝ መሆኑን ባለማስተዋል የሃይማኖትና የቄስ ትምህርት ነው በማለትና በንቀት በሚገባ ሳንማር በከንቱ አሳልፍ ነው። ከዚህም የተነሳ የዘራነውን አሁን እያጨድን መሆኑን እናያለን። ይህን ለማስተካከል ተፈላጊው ትምህርት አንተ ጋር ያለ በመሆኑ አደራህን በጊዜው የምትችለውን አድርጊ ላይ ነበር በማለት ይገልጻሉ። ዶክተር አያሌው በጽሑፎቻቸው ውስጥ የተለያዩ የኢትዮጵያ ደራሲያንን ስነ ጽሑፍ የማኅበረሰቡን ምሳሌያዊ አባባሎች ተጠቅመዋል። ዶክተር አያሌው ገብረስላሴን ለመጀመሪያ ጊዜ ያገኘኋቸው የዛሬ 4 ዓመት ይህን ለኢትዮጵያ ልጆች አዘጋጀሁት የሚሉትን የመማሪያ መጽሐፍት እያጠናቀቁ ባለበት ወቅት ነበር። ጊዜና ሁኔታ ፈቅዶ ባለፈው ነሐሴ ወር አሜሪካ ቨርጂኒያ በሚኖሩበት ቤታቸው በድጋሚ ተገናኝተን የጨዋታ እንግዳችን ሆነዋል። ዶክተር አያሌው ገብረስላሴን በታሳስ ወር በድጋሚ ስንገናኝ እድሜ የሚያመጣው ህመምና ድካም ቢጫናቸውም የህይወት ልምዳቸውን የወደፊት ምኞታቸውን ከመጫወት አላገደንም። ከ4 ዓመታት በፊት ጀምረው እኔና እርሳቸው እንድንገናኝ ያመቻቹልን ባለቤታቸው ወይዘሮ ጸዳል ወርቁ፣ አሁን በህይወት ባይኖሩም ወዳጃቸው ሲስተር ሙሉ መቤት ፋሪስን፣ እንዲሁም ልጃቸውን ወይዘሮ መቤት አያሌውንና ባለቤታቸውን አመሰግናቸዋለሁ። እሳቸው ለረጅም ዓመታት የደከሙበት ሥራም በየትምህርት ቤቱ የሚሰጠው የትምህርት አካል ሆኖ እሳቸው እንደሚሉት በኢትዮጵያ ልጆች አእምሮ ፍሬ እንዲያፈራ እንመኛለን። ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዶክተር አያሌውን ጨዋታ አድማጮች ሀሳባቸውን ይበልጥ እንዲረዱት ለኢትዮጵያ ልጆች አበረከትኩ የሚሏቸው የመማሪያ መጽሐፍትን ይዘት እንድንረዳ ከተለመደው የቅዳሜ ጨዋታ አቀራረብ ወጣ ባለመንገድ ስለ ሥራዎቻቸው ወዳጃቸውን ዶክተር እሸቱ አበበን፣ እንደዚሁም በትምህርት ፕሮግራም ጥናት ሰፊ ልምድ ያላቸውን ዶክተር ስለሺ ተባረክንና ዶክተር ሰለሞን በላይን ጠይቀን ያገኘነውን የጨዋታው አካል አድርገን በተከታታይ ሳምንታት ዕድሜ እናቀርብላቸዋለን። ከእኛ ጋር የረፍት ጊዜያቸውን ስለምታሳልፉ ከልብ እናመሰግናለን። ሸገር 102.1 የእናንተ ሬዲዮ። ዶክተር አያሌው ወደ አዲስ አበባ አልተመለሱም? ከናይጄሪያ አልተመለሱም አዲስ አበባ። እነሱም አልተመለሱ፣ እኔም አልተመለሱ። ቤተሰብ ወደ አሜሪካ ሄደ፣ እርስዎ ወደ ሴራሊዮን ሄዱ? አዎ፣ ቤተሰብ ወደ እንትን ሄድኩበት ጥሩ አጋጣሚ አጋጥሞኝ ነው። ከናይጄሪያ ወደ አሜሪካ ሄድኩ።
እኔ ከአሜሪካኖቹ ጋር በጣም ብዙ መግባባት ነበረኝ። ብዙ ባለቤቴ እና እኔ አብረን እንድንሄድ የፈቀዱልን አሜሪካ ኤምባሲ አዲስ አበባ ተከራክረው ይሄ ሰው ይሄ ሰርተዋለች፣ ይህም ሴትዮ ሰርታለች፣ አብረው ይሄዱ ብለው በዚህ ምክንያት ነው እነሱን ይዤ ወደ አሜሪካ ሊሄድ የቻልኩት። መጀመሪያ ኤምባሲው ነው። በኋላ መጣና አንዱ ሰው ይነግረኝ you have a high respect by our embassy, that's why they agreed you go with your family. እንግዲ ኮሎምቢያ ሲሄድ ኮሎምቢያ ሲሄድ ወደ ኮሎምቢያ ሲሄድ ኮሎምቢያ እንደገና ከናይጄር የጨረሱ ጊዜ ስራውን እዚያው ናይጄሪያ ውስጥ ይሄን የጨረስኩት ሪቨር ስቴት የሚባል ያ ሁለተኛ የሄድኩት ክሮስ ሪቨር ስቴት ወደዛ ሄድን። አዎ ሌላ ነው። አንዱ አንዱ እንደ ትግራይ ነው፣ አንዱ እንደ ጎንደር ጎጃም ነው። የተለያዩ ይሄ ቀደም ብለን ነው ቀደም ብለን መንግስት ሊለወጥ ሲቃረብ ይሁን በምን ምክንያት አሜሪካ ሰደንሊ ሊትረሲ እና ቤሲክ ኤጁኬሽን ይስፋፋ ብሎ አዘዛቸውና ብዙ አሜሪካኖች ተበተኑ መጡ። እንደሚመስለኝ ብዙዎቹ ሰላዮች ናቸው የአላውቅ መጡና ያው መቼም እኔ ጋ ነው የሚሰሩት ፒስ ኮሮች በሙሉ እኔ ጋ ነው የሚመጡት። ኢትዮጵያ ነው? አዎ ኢትዮጵያ ነው። በኋላ እዚያ ስንሰራ አንድ ሰው ቤት ተጋብዘን ተፈራ የሚባል ነው ኢትዮጵያዊ ነው። እሱም በኋላ ወደ ጣሊያን ሀገር ሄደ። በኋላ እዚያ ሲጃ ነው የነገር ተነሳና ስምን መንግስቱን አለቅ ብለው ምን ብሎ ምናምን ብሎ ምናምን ሲሉ አይ አትሳደቡ ከመንደር ነው ያወጡኝ እና በዚህ በኩል አልስማማም። ይሄ የአሜሪካዊ ይሄንን ሲሰማ ያዳምጥ ነበር። ከኋላ ከብዙ ቀን በኋላ ተገናኘና እንደገና ተነጋገር። በኋላ ቆይቶ አሁንም ናይጄሪያ ስንሄድ እዚያ ሲሄድ አንድ ኢኮይ ሆቴል የሚባል አለ፣ ትልቅ ሆቴል ነው። እዚያ ማጋዚን ሳይ መጣና አያል what are you doing here? ከዛ ከኢትዮጵያ ከወጣ ብዙ ዓመት እና እንዲህ ያለኝ እነንትናስ የት ናቸው? እነ ሚሊዮን የት ናቸው? እዚያው ኢትዮጵያ ናቸው እንጂ የት እንደደረሱ አሁን ተበታትን አልኩት። ተጫወትንና እባክህን አሁን ስራ አለብኝ ትንሽ ቁርስ ልጋብዝህና እቤት ቁጭ ብለን እንጫወታ። እሺ አልኩት። እዚያ ሄድኩኝ፣ ቁርስ በላን፣ ተጫወትን ምናል ይህን ታሪካችንን ሁሉ ሰማ እና ስንዚያ ስንጨቃጨቅ እያለሁ እኔ ደግፍ ነበር፣ እነሱ ደግሞ ሌሎቹ አይደግፉም ነበር፣ እሱ ያዳምጥ ነበር። ይህንን ሰምቶ ይህንን ስለሚያውቅ አሜሪካ ሲሄድ አገኘሁት እዚያ ሆቴል። እሱ እኮ የንጉሱ ደጋፊ የነበረ ሰው ነው፣ ይሄ ሬቮሉሽነሪ አይደለም እና ከሌሎቹ ጋር አትቁጠር። አሁን እኔ እዚህ ኤምባሲ ነው ያለሁት፣ የኤምባሲው ጉዳይ የኔ ነው፣ ልጆች አሉት፣ እሱ አለ፣ በሙሉ አሜሪካ እንደሄዱ ፓስፖርቱን ስጡት፣ ስማችሁን እንትናቸውን አምጣቢ ላይ ዝርዝርለታለሁ፣ ሌላ እዚያ ሄጄ በስልክ እነግርሃለሁ፣ እኔ እድሜያቸውንም ምኑንም አላውቅም አልኩት። ኤኒዌይ በዚህ ማነው ስሙን ረሳሁት። ስልክ ቁጥር ሰጥ። እንግዲህ ከእንግዲህ ወዲህ በፈለከኝ ጊዜ ይችን ቁጥር ብትደውል የእናቴ ያለችበት ነው። እኔ በኤምባሲ ጉዳይ በልዩ ልዩ ቦታ እላካለሁ፣ እሷ ያለሁበት ቦታ ደውላ ትነግረኛል። እና የሚያስፈልግ ነገር ካለ ብረዳህ ደስ ይለኝ። እና ለእኛ ለእኔ ምስክር ነኝ አውቃለሁኝ። በዚህ ጊዜ ደግሞ አንዱ ዘመዴ ሂትለር ጊዜ ከሀገር ተሰዶ መሄድ ስለነበረበት ሌሎች ሰዎች የሚያውቁት ናቸው ያወጡት። እና እኔም በበኩል ይህን ባደርግ ወዳለኋል። እሺ አልኩና ጅሰብሸ ተለያየን። በኋላ እንዳለው አደረገ፣ እነሱም መጡ፣ ገባን። አዎ ቀጥል። አሜሪካን ሀገር ስራ ይጀምራሉ? እዚህ በመጡ ጊዜ አንድ መጀመሪያ ጊዜ እንደመጣሁኝ ነው። አዎ እንደመጣሁኝ ነው። ስራ ሰርቻለሁኝ። ለምንድን ነው? ኮሎምቢያ ዩኒቨርሲቲ በነበርኩ ጊዜ ፒኤችዲ ነበረ ፕሮግራሜ።
ለዚያ በማጠናበት ጊዜ ፒኤችዲ ካንዲዴት አንድ ሩም እና አንድ መቀመጫ ያለው አንድ ጻፊ ያለው ይሰጣሉ። እዚያ በየጊዜው ምጥፎን እንዳስገባ እዚያ ያለሁኝ እንዳጋጣሚ ወደ ፕራክቲካል ትሬኒንግ ተብሎ ወደ ዋሽንግተን ዲሲ ሰጥ አንዱ ፕሮፌሰር ነው ተጠርቻለሁ እና እናንተም ኑና እዚያ በማጠናበት ጊዜ ትተባበራላችሁ ከኮርሳችሁ ይቆጠራል እና እሺ ብዬ እዚያ ሄድኩ እና ብዙ ሀተታ ስለነበረ ቴፕ ይዤ ነው በየክፍሉ እየሄድኩኝ እየዞርኩ በቴፕ እየተነጋገርን ዞርን። ኮሎምቢያ ከዋሽንግተን ዲሲ ጋር ኮንትራት ገብቶ ገንዘብ ሊሰጡ ኮሎምቢያ አጥምቶ ዲሲን ትምህርቱን እንዴት ማሻሻል እንደሚገባው ሊመክር በዚህ ስምምነት ነው። እኛ በዚህ ላይ እኔና ሌሎቻችን ተማሪዎች ነበርን። ለትምህርትም ጉዳይ ነው። እዚያ ስለነበርኩኝ ሬኮርድ ውስጥ ነበረ። በከንታ ጊዜ በኋላ ዋሽንግተን ዲሲ ሄድኩኝ። እዚያማ ከሆነ ስራ የለኝም፣ ስራ እፈልጋለሁኝ። ወደ ኃላፊዋ ውሰዱኝ አልኩኝ። ሄድኩኝ ኃላፊዋ ጋር። ምንድን ነው የሚባሉት እነዚህ የትምህርት ቤት ሱፐርንቴንደንት። እዚያ ሄድንና ቁጭ በላለች ቡና ሰጠችኝ። ዩኔስኮ እኮ ትልቅ ቦታ ነው፣ ከአሁን በፊት ተሰራ፣ እኛም ጋር ብትሰራ ደስ ይለኛል። የት ነው ለምትሰራ? ምን አይነት ስራ ነው የምትፈልጋት? እኔ እዚህ ሀገር ልጆች ያስቸግራሉ ይባላል። ያስቸግርበት ቦታ ሄጄ ባስተምሮ ወዳለ አረባ ካትችለው ማለች። ግድ የለም ልሞክር አልኳት። እሺ አለች እና አንድ ተማሪ ቤት አገኘችን። በዚያ ይሄደ በየጊዜው አስተምር። አስተማሪዎቹን ደግሞ ሁለት ሶስቱን መርጬ አብረው እንዲለምዶ አደረጋለሁ አለች። ሄድኩ እዚያ ሁለት ነው ሶስት አመት ተቀመጥኩኝ። ምርር ብሎኝ በግድ በአጋጣሚ ነው የወጣሁት። ምን የሁለተኛ ደረጃ ትምህርት ቤት ነው? አዎ። እና እዚያ ትምህርት ቤቱም እንትኖቹ አሜሪካኖቹ ጥቁሮቹ በጣም አስቸጋሪ ባህሪያቸው እና አንዳንዶቹ ሲጨንቃቸው ይሄ እኮ የእነሱ አንዳንድ ሂሮ አላቸው እነዚህ፣ ይሄ እኮ የእኛ ሰው ነው፣ እዚህ ስለመጣ ምንም አስቸገር አያስፈልግም፣ ትልቅ ሰው ነው ያሉ ልጆቹ። ሌሎቹ እየተሟገሱ አቆሽ እዚያ የቆየሁት እንጃ ሶስት ወር አራት ወር ነው። ብዙ እንደገና ሴራሊዮን አልተመለሱ። ከሴራሊዮን ወደ ዲሲ ነው የሄድኩ። ቡኑምቡ የመምህራን ኮሌጅ ነው ሴራሊዮን የሰሩት? አዎ፣ ቡኑምቡ ደግሞ ሴራሊዮን ነው። እሺ። እሱ ደግሞ የቆየ ዩኒቨርሲቲ ነው። እሱ ተማ ቤት የመምህራን ማሰልጠኛ ነው። መምህራን ማሰልጠኛ ነው። ግን እዚያ ደግሞ ተጨማሪ ምንድን ነው የነበረው? እዚህም እኮ የስርዓተ ትምህርትና መምህራን ስልጠና ይሄንኑ ከዚሁ ጋር ተያይዞ ስራ ሊሆን። እንግዲህ ችግር የደረሰባቸው በኋላ ነው፣ ከእርሶ በኋላ ይመስለኛል። እዚያ ደግሞ የኬኔዲ ትልቅ ሴንተር ነበር። እዚያ በጣም አሜሪካኖቹ ይወዱት ነበር። ስራ ሊሆን በባህላቸው ቀስቀስ ያሉና ለስላሳ ሰዎች ናቸው ይባላል። በኋላ ብዙ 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 የሚያስቀይም ነገር ሰው መጥፎ ነገር ነው ሰው እየቆረጡ እየገደሉ በኋላ ከባድ ነው። እስከዛሬ ድረስ አሁን እንደዚሁ። ግን ዩኒቨርሲቲያቸውና የትምህርት ቤታቸው በጣም የተመሰገነ ነበር። ከሴራሊዮን በኋላ ነው ወደ ክሮስ ሪቨር ስቴት የሚሄዱት ናይጄሪያ? አዎ፣ ተመልሰው ይሄዳሉ። አዎ። ዶክተር አያሌው መልሰው ከትምህርት ከዚህ ከካሪኩለም ከመምህራን ስልጠና ውስጥ አይወጡም። አዎ። ትምህርት ለሰው ምንድን ነው? እኔ ትምህርት ይሄው ነው ትምህርት ማለቴ ትምህርት ሰውን ማስተማር ማስተማርና ፕሮግራም የማውጣት ይኸው ነው። የብዙ የኤጁኬሽን ፕሮግራም ማስተማርና መጽሐፍ ነው። ምን ልለው ፈልጌ ነው እንዲህ ትምህርት ትልቅ ቁም ነገር ነው ብለው ስለሚያምኑበት ነው? ያልተማረ ሰው ዋጋ የለውም ብለው ስለሚሉ ነው? አይደለም። እንዲህ እንደ አጋጣሚ የማውቀው የመጀመሪያው ስራ ልቀጠር የምችልበት የማስተማሪያነት ስለነበረ ወደ ማስተማር ከሄዱ
ከዚያ በዚያ ያው ካንዱ ወዳንዱ ሲሄድ ካሉ በኋላ ዩኒቨርሲቲ ኮሌጅ ስገባ ምርጫው አንዱ ብዙም አልነበራቸው። አሜሪካ ልንሄድ ነበር የተባለው። አዎ ኢትዮጵያ ቀርተን እንድንማር ነበር የተባለው። ያው እዚያው ከትምህርት ጋር ስለሆነ በዚያው ቀጠለ። አዎ ደግሞ አሜሪካም አላመለጠውም። አሁን ደግሞ ጭራሽ አሁንም አላመለጠም። ተመልሼ አሁንም እሱ ነኝ። እዛው ነው ታ። አዎ ምናልባትም እዚያው ነው የምቀረው። እንዲመለሱ ነው እኛ የምንፈልገው። ጋናም ሄደው ነበር አይደለ? አዎ በዚህ በዩኔስኮ እና የተባበሩት መንግስታት። አሁን ጋና ለውጫለሁ። ትምህርትና የተባበሩት መንግስታት ነው። አሁን ጋና የገባሁት ፖፑሌሽን ላይ ነው። ስለዚህ የጋና የጋዜጠኞች ስልጠና ኢንስቲትዩት ውስጥ ሁለተኛም ጋዜጠኛም ስልጠና ገብቻለሁ። ማን ነው ያንድ የግብጽ መሪ የነበረው የማነስ የኢጂፕሽን ሊደር ኢንስቲትዩት ኦፍ ጆርናሊዝም ናስር ሞናል ናስር ነው እንደሚመስለው። አዎ ናስር ኢንስቲትዩት እዛ ነበር። እሺ እዛ ብዙ ቆይቻለሁ። ጋና ሰላም እየመጣች እዛው እንገናኛለን። እኔም እዛ ነበርኩ። እዛ አሁን የገባሁት ጋዜጠኛነትና ፖፑሌሽን ኤጁኬሽን ሰፊ ነገር ነው እሱ። በጣም እና ደግሞ አንድ ከእንግሊዝ ሀገር እንደዚሁ አንድ የታወቀ ዩኒቨርሲቲ መጣ። የተሰራውን አየ፣ አመሰገነ። በጣም ተስፋፋ። ብዙም እዚያ የተማሩ ትላልቅ ጋዜጠኞች ነበሩ። ጋና በጣም ጥሩ የሚዲያ ነበራቸው። ድራማቲክ ነበረ። ያም ነበራቸው። እንትለኞች ናቸው እነሱ። አዎ ኢትዮጵያ ውስጥ የጋዜጠኝነት ትምህርት ቤት አሁን ቅርብ ጊዜ ነው ገና የተከፈተው። እዛ ብዙ ጊዜ ነው። አዎ እዛ ረጅም ጊዜ ነው። ሌላም ደግሞ ፖፑሌሽን ሴንተር ነበረ ዩኤን የከፈተው። እኔ ለዚያ ነው የሄድኩ። አድማጮቻችን፣ ጣቢያው ሸገር 102.1 ዝግጅቱ የቅዳሜ ጨዋታ ነው። እንግዳችን ዶክተር አያሌው ገብረስላሴ ናቸው። ከዶክተር አያሌው ገብረስላሴ ጨዋታ በተጨማሪ ወዳጆቻቸው የሚሰጡትን ምስክርነትም አንድ ላይ ያስደምጣናችሁ ነው። ለተከታታይ ሳምንታት በጨዋታ እንግድነት ልምዳቸውን ሲያካፍሉን የነበሩት ዶክተር አክሊሉ ሀብቴ በጨዋታቸው መሃል ስለ ዶክተር አያሌው የሰጡትን ምስክርነት እዚህ ላይ እናስደምጣችሁ። ዶክተር አክሊሉ ርሶ እንግዲህ ያው ትምህርት ስርዓት ላይ ነው አስተዋጽኦ በሰፊው የነበረውና ወዳጆ ይመስሉኛል ዶክተር አያሌው ገብረስላሴ የስነ ምግባር ትምህርት መስጫ መጽሐፍትም አዘጋጅተዋልና መግቢያው ላይ ምን ይላሉ? ዶክተር አክሊሉ እርሶን ማለታቸው ነው፣ የነዚህን የሀገራችንን ልጆች ጉዳይ ምን አደረከው? ምንም ሳናደርግላቸው ማለፋችን እኮ ነው ይሏቸው እንደነበር ይገልጻሉ። እና ይሄንን ደግሞ ምናልባት እርሶም ወዳጆ ይሆናሉ ፕሮፌሰር መርድ ወልደ አረጋይ እንደዚሁ ይጎተጉቷቸው እንደነበረ፣ ለሀገራችን ልጆች ምንም ነገር አላረግንም የሚል ቁጭት እንደነበራቸው ገልጸዋል በመግቢያቸው ላይ። ስለዚህ ምንድን ነው የሀገራችን ልጆች ቀረባቸው ብላችሁ የምትሉት በተለይ በአሁኑ ዘመን ማለቴ ነው? ይህ እንግዲህ ሰፊ ነው። በመጀመሪያ በእውነቱ የዘመናዊ ትምህርት ሂደት እንዴት እንደነበረ፣ በዘመናዊ ሂደት የተካፈሉት ምን እንደነበሩ፣ ማነማን እንደነበሩ፣ በሂደቱ በእድገቱም በድክመትም ያሳየበት ቦታ ነበረ። ድክመቱን በሚመለከት በእውነቱ በአንድ ጊዜ ተነስቶ ዘመናዊ ለመሆን አይቻልም። በተለይ ከጥንታዊው ባህል ጋራ ለማገናኘት ልዩ ጥረት ማድረግ ያስፈልጋል። አስቸግርም፣ ምንም ለማድረግ አንችልም የሚያሳይ ነገር የለም። ግን አላማ አድርጎ በዛ ጥረት ማድረግ ያስፈልጋል። ይህን ለማድረግ እንግዲህ በእኛ ጊዜ ጥረቱ መምህራኑ ኢትዮጵያዊ እንዲሆኑ፣ የውጭ ሀገር መምህራን ነበሩና ከዚህ በፊት የነበሩት መምህራኑ ኢትዮጵያውያን እንዲሆኑ ጥረት ተደርጓል። ንጉሠ ነገሥቱም ከፍተኛ ጥረት ያደረጉት በዚህ ላይ ነው። ውጤትም አግኝተዋል። በእውነቱ ከመምህራን ቀጥሎ የሚያስፈልገው የትምህርት ቤት መጽሐፍት ጉዳይ ነው። መማሪያ መጽሐፍት ከዚህ በፊት ከውጭ የመጡት ለውጭ ሀገር ልጆች የተጻፉ ታሪኩም ቢሆን ብዙውን አብዛኛውን የውጭውን ሀገር የሚጠቅስ ስለነበረ ልጆቻችን በኢትዮጵያ ታሪክ
በኢትዮጵያ ባህል እንዲያድጉ የሚያመቻች የሚደግፍ የመማሪያ መጽሐፍ ተዘጋጅት ያስፈልጋል። ከዚህ በፊት ተጀምሯል። አሁን ዶክተር አያሌው ደግሞ ዶክተር አያሌው በዚህ አጋጣሚ ልንፈልገው የትምህርት ስርዓት ስፔሻሊስት ነው፣ አዋቂ ነው። በአፍሪካም በምዕራብ አፍሪካ በተለይ ብዙ አስተዋጽኦ ያደረገ ነው እና ለኢትዮጵያ ደግሞ አስተዋጽኦ ለማድረግ መጽሐፍ ተጽፏል። አይቼዋለሁ፣ መጽሐፍቱን ተመልክቼዋለሁ። በእኔ እምነት ደግፊያቸዋለሁ። መጽሐፍቶቹም እዚህ ሀገርም ቢታተሙ አስተዋጽኦ ያደርጋሉ ብዬ አምናለሁ። እንዳውም እስካሁን ድረስ አለመታተማቸው ይገርመኛል። ለምን ቢባል እንዲህ አይነት ጥረት ላደረገ ሰው ድጋፍ ብቻ ሳይሆን ያቀረበው ጽሑፍ ለኢትዮጵያ ልጆች የሚጠቅም መስሎ ስለሚታየኝ ቢታተም ውጤት ይሰጣል ብዬ ነው የማምነው። እና አሁንም የምመኘው ዶክተር አያሌው ገብረስላሴ መጽሐፍት እንዲታተሙና በቅርብ ጊዜ ለተማሪዎቹም ለሕዝብም እንዲቀርቡ ኢትዮጵያ ግፊት እንድታደርግ በእኔ እምነት ትልቅ ግፊት የማድረግ ስሜት አለኝ። ግፊቱ ደግሞ ለቁም ነገር ነው፣ ትምህርትን ለማሳደግ ነው። ትምህርቱ በባህል የሚያድጉትን ሕፃናት ለመኮትኮት ነው እና ይህንን ጉዳይ በእውነቱ አግባብ ያለው መስሪያ ቤት አንደኛ ትምህርት ሚኒስቴር ነው፣ ሁለተኛ ያው ዩኒቨርሲቲዎቻችን ናቸው። በመንግስት በኩል በትምህርት ሚኒስቴር በኩል ይህንን አስተዋጽኦ አንድ ውሳኔ ቢያደርጉበት እና በቅርብ ቢታተም ደስ ይለኛል። እንግዲህ የዶክተር አያሌው መጽሐፍ የግብረ ገብነት ትምህርት ላይ የተመሰረተ ነው አደለ? እና ስነ ምግባር ላይ። ስለዚህ ምናልባት አሁን እኛ ግብረ ገብ ትምህርት ብለን የተማርነው በልጅነታችን በአብዛኛው ወደ ሃይማኖት ያደላ ነበረ። ስለዚህ ግብረ ገብ ሲባል ሰዎች ምን አይነት ስነ ምግባር፣ ምን አይነት ግብረ ገብነት የሚለው እግር እንዳይላቸው እርስዎም መጽሐፉን አይተውታል፣ እኔም በተወሰነ ደረጃ አይቼዋለሁ። እዛ ውስጥ በጣም ሰፊ የሆነ እንደውም ወጣቶችን ሁሉ አቀፍ የሆነ የአእምሮ ብስለት እንዲያገኙ የሚረዳ መስሎ ይሰማኛል በእኔ በኩል። ያንንም እንዲያብራሩ ስለፈለግኩኝ ነው። ይሄ በጣም ትክክል ነው። መቼም መጽሐፍ ሲጻፍ በኢትዮጵያ አንጻር ሲጻፍ መጀመሪያ ለማን ነው የሚጻፈው ተብሎ መጠየቅ ይኖርበታል። ከዚያ በኋላ ደግሞ ለወጣቶቹ ለእድሜያቸው የሚመጥን የምሳሌው አቀራረብ፣ የሀሳቡ አቀራረብ፣ የቋንቋው አመራረጥ ይሄ ሁሉ ታይቶ ነው የሚቀርበውና ይሄ መጽሐፍ እነዚህን ያሟላ ይመስለኛል። ቢታተም ይጠቅማል ነው የምለው። ደግሞ ይህንን መጽሐፍ ተመልክቶ ሌላ የሚሟላ ነገር አለ ቢባል በተሰራ ላይ ተደግፎ ማሻሻል ሁልጊዜ ለእድገት ተስማሚ ስለሚሆን እኔ በኢትዮጵያ በኩል እርግጥ ነው ውጭ ሀገር ነው ያለሁት፣ በትምህርት ሚኒስቴር በኩል የምመኘው ሹማምንቱ መጽሐፉን ተመልክተው ገምግመው በአስቸኳይ እንዲያሳትሙት ነው የምመኘው። እንግዲህ እስቲ በሂደት እናየዋለን እናየዋለን። እሺ ዶክተር አያሌው ቀደም ብለን ወደ አነሳ ነው ወደ መጽሐፉ እንመጣለን። በህግ የበላይነት ለመተዳደር መሰረት የሆነውን የግብረ ገብ ትምህርት ከአንደኛ እስከ 12ኛ ክፍል በስርዓተ ትምህርት ውስጥ ማካተት የሚያስችሉ የመማሪያ መጽሐፍት ለአስተማሪዎች የትምህርቱን አካሄድ የሚመሩበት መምሪያ ለወላጆች እንዲሁም ለተማሪዎች አዘጋጅተዋል። እርሱ የሚያቀርቡት ሀሳብ አንድ ሀገር የአንድ ሀገር ህዝብ በዲሞክራሲያዊ ስርዓት ተዳደራለሁ ካለ መሰረቱ መደላድሉ ገና ከልጅነት አንስቶ በትምህርት መታነጽ ይገባዋል ይላሉ። ይህም ደግሞ ሼርድ የሆነ ቫሊዩ መሆን አለበት፣ ማህበረሰቡ ሁሉም የሚቀበለው እሴት ሊሆን እንደሚገባ ይናገራሉ። እዚህ ላይ የዲሞክራሲን እሴት የሚቀበል ማንም ሂውማን ራይት ጉዳይ ማወቅ አለበት። ሂውማን ራይት ኢዝ ሁለተኛው ደግሞ ኮንስቲቱሽን። ኮንስቲቱሽን እና ሂውማን ራይት የግብረ ገብነት ነገር ናቸው። ሂውማን ራይት በሙሉ እና ዴሞክራሲም ራሱ ተዘርዝሯል። እዚህ ጋር ምንድን ነው ሰብአዊ መብት መማር ለምን ይጠቅማል የሚሉት ናቸው። ከ15 ሀገሮች ተለምዶ የተገኙ ጠቃሚ ዘዴዎች ይላል። ሰብአዊ መብት መማር ለምን ይጠቅማል በሚለው ነው። አዎ ሂውማን ራይት እዚያ መጀመሪያ በዓለም መንግስታት የጸደቀው የሰብአዊ መብት አዋጅ። አዎ እሺ፣ ዴሞክራሲ መሰረቱ አንዱ ይሄ ነው ሰብአዊ መብት። አዎ እንግዲህ በዓለም መንግስታት የጸደቀው ሰብአዊ መብት አዋጅ ዋናው መነሻው ነው ይላሉ። አዎ አንድ እሱ ነው። ሰብአዊ መብት ማለት ምን እንደሆነ እዚያ ተዘርዝረዋል። ልክ ነው።
በጽሁፎ ላይ በደንብ አስቀምጠውታል። ምንድን ነው የሚሉት? እርሶ ሁላችንም የተወለድነው እኩል ነጻና ክብር የተሰጠ ሆነን ነው። አንደኛው ነው አንዱን ልጅ ከሌላው በማበላለጥ አታዳላ። ይሄ እንግዲህ ለልጆች በሚሆን መንገድ በልጆች ቋንቋ የተጻፈ ነው። በህይወት የመኖር መብት ባርነትና ጭቆና ክልክል ነው፣ ማሰቃየት ክልክል ነው ይላሉ። ለልጆች እንዲገባ ነው። መብት ስላለ ከማንም ጋር የትም ብትሄድ ልትፈራ አይገባም። በህግ ፊት ሁላችንም እኩል ነን። ሰብአዊ መብቶች በህግ የተጠበቁ ናቸው። ከህግ ውጪ እስራት ክልክል ነው። ፍርድ ቤት የመቅረብ መብት አለ። በወንጀል ብንከሰስ በህግ ካልተረጋገጠ በቀር ነጻ ነን። እነዚህ ናቸው እንግዲህ እነዚህ የዋናዎቹ። አዎ እነዚህ ናቸው። እናትንሽ እስከ 15 ድረስ ተዘርዝረው ተቀምጠዋል። አዎ እነዚህ ይሄ ካርዲናል ፕሪንሲፕልስ የሚሏቸው ናቸው አይደል? አዎ ዋናው የሰብአዊ መብት ምሰሶዎች ናቸው። አዎ ከብት ነው ሰው፣ ይሄ ከሌለው ሰው ከብት ነው። ከብት ነው። ስለዚህ እነዚህን ነው እንግዲህ እርሶ ስለ ሰብአዊ መብት መማር። አዎ ሌላው እንግዲህ ከዚህ ጋር ተያይዘው ዴሞክራሲ አለ። ዴሞክራሲም አለ። አዎ ዴሞክራሲ ቅድም እንደተነጋገር ነው ባጭሩ እድር ማለት ነው። ሰዎቹ ይመርጣሉ ያንን የእድሩን የሚመሩትን ሰዎች። አዎ የሰዎቹ ራሳቸው የእድሩን ህግ ያወጣሉ። ሰዎቹ ራሳቸው ያንን ህግ ተከትለው ሲታመምም ሲቸገርም ጥፋትም ሲያደርግ ምንም ሆኖ ሰዎች አሉ። እና ብዙ የውጭ ሀገር ሰዎች በኢትዮጵያ ውስጥ ዴሞክራሲ አይሰራም የሚል እምነት አላቸው። አንድ የሞስኮ የሂሳብ ማቴማቲክስ ፕሮፌሰር ስሙ አለ እዚህ አለ፣ ይሄ ውሸት ነው፣ በኢትዮጵያ ውስጥ ዴሞክራሲ ነባር ነው አለ ይላል። ይሄ እድር፣ ደቦ፣ እነዚህ ሁሉ የሚደረጉት በማህበር ነው። ስለዚህ ዴሞክራሲ ጥንት የነበረ የኢትዮጵያ ባህል ነው። እነዚህ ናቸው እንግዲህ ዋናው ምሰሶ ብለው የሚሏቸው ሀሳቦች እነዚህ ናቸው። እውነተኛ ሀገረ መንግስት ግንባታ መሰረት መጣል የሚቻለው ይሄ ስርዓቱ በትምህርት ስርዓት ውስጥ በትምህርት ፍልስፍናው ውስጥ እነዚህ ነገሮች በሚገባ ሲደራጁ ነው የሚል ሀሳብ ነው አደለ? ይሄ ከሌለ ድረስ አሁን ተነስቶ ዴሞክራሲ ነን እንዲህ ነን ማለት ይሰራ ይሆናል አላቅም፣ ግን እጠራጠራለሁ። አንድ አሁን እርሶ መጽሐፎች ውስጥ ያየሁት ከተረቶች አሉ፣ ምሳሌዎች አሉ፣ እንደገና ደግሞ ጽንሰ ሀሳቡ በአንድ በኩል አለ እና እነኝህን ሁሉ እያያያዙ ነው እያያያዝኩ። ስለዚህ አንዳንድ ምሳሌ ጥሩ ነው ጥሩ ነው። ስለ ሰው በተለይ ሰው የሚለው ጥሩ ጣላቸው። በሀገራችንም ሰው ደግሞ በደንብ የታወቁ ናቸው። እነዚህ እኛ እናቃቸውም እንጂ ነባሩ ህዝብ ያውቀዋል። ልክ ነው። እንደውም በአምባሳደር ብርሃኑ ዲንቄ በሳቸው ጽሁፍ የጀመሩት አለ። አንድ በጣም ያስደሰተኝ ብርሃኑ ዲንቄ ደግሞ አልቦ ዘመድ የሚለው ምንድነው እሱ የሚለው አባቶቻችን መብት የሌለው መብቱን የማያስከብር ሰው አይደለም፣ በቀላል የሚገኝ አይደለም፣ አይሸጥም፣ አይለወጥ፣ ከወላጆች የሚወረስ ቁሳቁሳዊ ሀብት ብቻ አይደለም ይላሉ። ስለ አባታቸው ሲናገሩ ነው አለ። ሰብአዊ ክብሩን ያጣ ሰውነቱን ያጣ ይሉ ነበር አባቴ ይላሉ አደለ። እርሶም ሰብአዊ ክብር አይገዛም፣ አይሸጥም፣ አይለወጥም፣ አፋዊ አይደለም ይላል። አፋዊ አይደለም ደግሞ በማድረግ ነው እንጂ በማውራት አይደለም፣ ከውስጥ የሚወጣ ነው ይላሉ። እና እነኝ ሀሳቦች ናቸው እንግዲህ አይደለ መጽሐፉ። ብርሃኑ ድንቄ is one of the greatest men። እውነት ነው። እንዲህ ነው የሚሉት አልቦ ዘመድ ላይ ከቀድሞ አባቶቻችን የሚወረስ ቁሳቁሳዊ ሀብት ብቻ አይደለም። አዎ ከቀድሞ አባቶቻችን ብዙዎቹ የቀድሞ አባቶች በገንዘብ ሀብታም ናቸው አይባሉም፣ ግን ባህላዊ ቅርስ ነበራቸው። ከዚህም በቀር ሰብአዊ ክብራቸውን ጠብቀው የሚኖሩ ሰዎች ነበሩ። ሰብአዊ ክብሩን ያጣ ዝቅተኛና ይሉኝታ የሌለው እንደ እንስሳ የሚቆጠር ነው ይሉ ነበር። ሰብአዊ ክብር በገንዘብ አይገዛም። ሰብአዊ ክብር በኃይል አይዘረፍም። ሰብአዊ ክብር ድህነትንና ብልጽግናን አይመለከትም። ሰብአዊ ክብር ማለት ውስጣዊ ሙያ በልብ እንደሚባለው ነው እንጂ አፋዊ በለፈለፉ አይደለም። ሰብአዊ ክብሩን ያጣ ሰብ መሆኑን የተገፈፈ
ከንስሳ ኩል የሚቆጠር ከሞተ የማይሻል በድን ፍጡር ነው ይሉ ነበር ይላሉ። ሶም ይሄን እንደምሳሌ አድርገው እዚህ ውስጥ ያስገቡት ማንኛውም ሰው በህግ ፊት እኩል ነው እንደሚባለው። አዎ ያው ዲሞክራሲ ዲሞክራሲ ነው። አዎ ስለዚህ እነዚህ ሐሳቦች ናቸው። አዎ እና ደግሞ ይሄንን ቢያቆም ብናቀኛ ትልቅ ውቀት ይፈልከ ነው። እነዚህ ናቸው እንግዲህ ዶክተር አያሌው እርሶ ይሄን ሲሰሩ የብዙ ሀገሮችን ልምዶች ተመልክተዋል። ቀደም ብለውም 15 ሀገሮች ብለውኛል። ብዙ ጥናትና ምርምር አካሂደውበታል ደክመውበታል። የዓለም አቀፍ አሰራር በስርዓተ ትምህርት ቀረጻ መለኪያ እና ደንብና ደረጃ ይሄን ተከትለዋል። እንደገና ደግሞ የሀገራችንን ህዝብ ባህል ማህበራዊ ኑሮን ፖለቲካውን ተመልክተዋል። እኔ ተመለከትኩት የ10ኛውን ክፍል መጽሐፍ ነው ብያለሁ ቀደም ብዬ። ጥልቅ የሆኑ ሐሳቦች አሉበት። ነጠልጠል አድርጌ እንደው ርዕሶቹን እንኳን ባነሳ የሰብአዊ መብት የመድብለ ፓርቲ ሐሳብ ስለ ፍትህ ስለ ዳኝነት በሚያነሱት ላይ ስለ ስራን ማክበርና መውደድ ራስን ስለማሻሻል በማሻሻል ስለመመልጸግ ያነሳሉ። ራስ አዘዝ መሆን ቀደም ብለን ያነሳነው ነው። እነዚህ ሁሉ ትልልቅ ሐሳቦች ናቸው። የትምርት አሰጣጥ ቀደም ተከተለንም እንደዚሁ በማየት በመሳሌል ተብራርተው የቀረቡ ናቸው። እኔ እንደውም አንደኛው ለተማሪዎች ብቻ ሳይሆን ለሁሉም ሰው የሚበጁ መስለው ታይተውኛል በመሳሌ ብለው ያቀርቡታል። የሰብአዊ መብት ሰብአዊ ክብር ረቂቅ ሐሳብ በቀላሉ ማንም ሊረዳው በሚችል መልኩ ቀርቧል በአኒሜሽን እና እነሽቱና ይሄ ምን መጽሐፍ ግሩም የሆኑ ልጆች አሉ። ይሄ አሁን ያለው መጽሐፍ ይሰሩ እነዚህ ሁሉ አንዱ ከትምህርት ሚኒስቴር ጋር ችግር የነበረ የዚህን ሳቁ እኛ ዘግሄደን ዝም ብለን እናስተምራለን የሚሉ በመሆኑ ስሜቱ የሰጠኝ በዚህ ነው የከፈለኝ። እንግዲህ ምንድነው እቺ ነገር በደንብ እናብራራት አይደለ? ሰውም እንዲያውቀልን አይደለ? እኛ ምን ፈልገው ትግራችንን እርሶ ይሄን ሲያዘጋጁ የተለያየ ድጋፍ ያስፈልጋዋል። ጽሑፍ ብቻ መሆን የለበትም። ለልጆች ግጥ እዚህ ላይ ቋንቋው ለልጆች በሚሆን ለወጣቶች ለተማሪዎች በሚሆን ቋንቋ ነው የተጻፈው። ያ ደግሞ ድጋፍ ይፈልጋል ከዘመኑ ጋር አብሮ የሚሄድ። ድሮኛ በልጅነታችን ለማበገበያን በስዕል አይተነዋል። አሁን ደግሞ ዘመኑ የአኒሜሽን ስለሆነ በአኒሜሽን በተለያየ መልክ እንዲደገፍ ይፈልጋሉ። ይሄ ነው ያው ይሄ ነው ደግሞ ያቀለዋል ለመቀበል ለማየት ለመንትን ለማለት። በዚህ ላይ ደግሞ ልጆች ደስ ይላቸዋል ያለ ነገር ሲሆን ማስተማርም ደስ የሚል ሲሆን ነው የሚቆየው። ደግሞም ለብዙ ዘመን ያስታውስ። ልክ ነው። እኔ አሁን አስታውስኩታል ዘ ትሬጀር ኦፍ ልብነ ድንግልን አስታውሻለሁ ለምሳሌ። ልክ ነው። እና ይሄን ይፈልጋሉ እርሱ መጽሐፉ በደረቁ ብቻ ሳይሆን አጋዥ ሁኔታዎች ተጨምረውበት ለልጆች እንዲደርስ ይፈልጋሉ። እሱም ብቻ አይደለም መጽሐፍ በዘልማድ እንደምናደርገው በንግግር በምናምን ሳይሆን በጨዋታም በጥብቅ ያለና ወቁም ነገሩ ላይ የሚመለከት መሆን አለበት። አሁን ዋናው ትልቅ የኔኛ ትግል ይሄ ግዕዝ ቃል ነው። ስነ ምግባር የሚባለው ጥሩ ይሆናል ግን ይሸፍነዋል ምን እንደሆነ። ያ ስነ ምግባር የሚለውን በግልጽ የሚያቅ ግዕዝ የሚያቅ ሰው ካልሆነ ለተራ ሰው አይገባም። ስለዚህ አሁን እዚህ ላይ አመል ዝንባሌ ጠባይ ቢባል ግልጽ ይሆን ነበር። ደግሞም ይሄ ግብረ ገብነት የሚባለው የተበላሸ ታሪክ አለው። ግብረ ገብነት እየተባለ ቄሶች እየገቡ ልጆቹን ያንን በግዕዝ የሚያውቁትን እየነገሯቸው ሲያንቀላፉ ውለው ቤታቸው ይገቡ ነበር። የዚህን ትምህርት ዋጋ አበላሽ። ልክ ነው። ታው ድርብቅ ያለ ክብር ያለ ነው። ስለዚህ እርሶ ግብረ ገብነት የሚሉት ያድሮ የምናውቀው አይደለም። አዲስ የዲሞክራሲና በእውነት ምስጢሩ የዚህ የሰብአዊ መብት መከበሩና የድር አይነት ስልት መቀበሉ ነው። ብዙ ደግሞ ዴሞክራሲ የሚለውን የማይረዱ ሰዎች አሉ። ልክ ነው። የመጀመሪያው ክፍል የእንግዳችን የዶክተር አያሌው ገብረስላሴ ጨዋታ ይህን መሳይ ነበር። ተከታዩንና ሁለተኛውን ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁ እንቀርባለን። ለአሁኑ ለመሰናበቻችን ይህን ሙዚቃ እንጋብዛለን። ሸገር 102.1 የእናንተ ሬዲዮ።